ሰላም፣ እንዴት ናችሁ? ሲናሪን በይላፍ ተመልሼ መጥቻለሁ። ዛሬ በትምህርታችን ካልቸር ዴይ ነው፣ ሶ አብረን እንውላለን። ዋትስአፕ ጋይስ፣ ክላስ ደርሰናል፣ ሁላችንም ሰብስበናል፣ ሁሉም ሰው መጥቷል ማለት ነገር እና የምንለብሰው ለአምስት ሆነን ነው። ሀበሻ ቀሚስ ነው የምንለብሰው። ቀሚሱን በኋላ ነው የማሳያችሁ፣ ከሁላችን ከለበስን በኋላ ምናምን። ለአራት ፔሪድ ተምረን ነው የምናከብረው። አሁን ውጭ ነው ያለ ነው። ዝም ብለን ፊታችን ምናምን ልንታጠብ ወጥተናል እና ከኋላ ምናምን እያዘጋጃጁ ነው። ከታያቸው አላውቅም፣ ብቻ ሁለት ፔሪድ ይቀረናል፣ ግን ምንማር አይመስለኝም። ማሾቹ እዛ እየለበሱ እንዳልኳቸው አምስት ነን። ሁለታችን እዚህ ነው ያለ ነው። ረፍዳል እንደምናረጋና የምር ምን አዘጋጀንም እኛ። ብቻ ሁሉም ሰው ለብሰናል። የህፃናቶቹን ልብስ አሳያቸዋለሁ። በጣም የሚያምረው አሁን ልንለብስ ነው። ፍሮል ምን እየሰራሽ? ዘ ፋይናል ሉክ። በጣም ነው የሚያምረው። በጣም ነው ደስ ያቸው ስንኝ እንደሚያምሩ። እዛ ጋር ደግሞ ጨርሰዋል። Thank you.
ጋይስ ጨርሰናል ፎቶ ተነስተን ነገር ገጨርሰናል ግበት አመር ቦናል እኛ ለብሳችን በደንብ አላስዋያችሁ ኢንስታግራም ላይ ፎቶውን በደንብ ታገኛላችሁ ኢንስታግራም ላይ ፖስት አደርጋለሁ ጠቆቁሩ ያለው ምናምን ብቻ በጣም ደስ የሚል ጊዜ ነበር ያሳለፍነው ከዚህ በኋላ ትምህርት ውስጥ የሚደረግ ነገር ካለ እሱን ቪዲዮ ቀርጽላችኋለሁ እና በጣም ደስ የሚል ቀን ነበር ያሳለፍነው እግዚአብሔር ይመስገን እንዳሰብነው ነው ያደረግነው እና ሁሉም ነገር በጣም ደስ ይል ነበር ሜካፔ ማሃውለት አይሰራችሁ እና በእም ደማስልቀው አላቀም ብቻ እየጨረስን ነው ልብሳችንን ቀይረን ምናምን እግዚአብሔር ይመስገን እንዳሰብነው ነው ያደረግነው እና አሁን ይወጣ ነው Hey guys, finally ወደ ቤት ገብተናል እና አሁን 10 ሰዓት ወይ 11 ሰዓት እንደዛ ነገር ነው። እና ዛሬ በጣም ደስ የሚል ቀን ነው ያሳለፍነው። ጸጉሬ ትንሽ ተበላሽቷል። ጄል ለፍቶታል ለዛ ነው። ብቻ ለማንኛውም በጣም ደስ የሚል ቀን ነበር ያሳለፍነው። ካልቸር ዴይ በላንዲ ቦሮ ትምህርት ቤት ይመስላል። 12ኛ ክፍል ቼን ስላዘጋጃችሁ ለምጥም አድርገን እናመሰግናለን። ላስት ኢየር ካልቸር ዴይ እኛ ትምህርት ቤት አልተከበረም ነበረ። ግሬት ዩሮች ናቸው የሚያዘጋጁት እና እኛ ጋር ያሉት 12ኛዎች ደግሞ አላዘጋጁም ነበረ ባለፈው አመት እና በጣም የሚደብር ነበር። ቁጭ ብለን ነበር ያለው ግን በአሁኑ ቫይቡን መልሰውልናል እና ቀጣይ አመት 12 የምትገቡትም አሪፍ አሪፍ አድርጋችሁ ከዚህ በለጠ እንደምታዘጋጁ እርግጠኞች ነን እኛ ገና 10ኛ ክፍል ላይ ከሁለት አመት በኋላ ማለት ግን ደስ የሚል እንደሚሆን ተስፋ አደርጋለሁ። የኛ የሚበልጥ ይመስለኛል ነው አይበልጥ ግን ደስ የሚል ይመስለኛል። ለማንኛውም ካልቸር ዴይ ይሄን ይመስላል። ከዚህ በኋላ ትምህርት ቤት ኳስ ምናምን እስከሚዘጋጅ እየጠበኩኝ ነው እንጂ በጣም አሪፍ አሪፍ ቪዲዮዎች እሰራላችኋለሁ። ይሄን ኳስ ይዘጋጃል ላስት ይር በጣም ደስ የሚል ነበረ። ዘ ሆል ኒው ማለት ነው ማለት ኳስ ግጥሚያ ነበር ምናምን ምናምን ባስኬትቦል ነበርና ሁሉ ነገር ደስ የሚል ነበር። ኤቭሪዴይ ኳስ ግጥሚያ አለ ጌም አለ ምናምን ብቻ በጣም ደስ የሚል ጊዜ ነበር ያሳለፍነው። እሱ ሲጀምር በጣም ነው ደስ የሚለው እና እሱን ቀርጽላችኋለሁ። የቻሌንጅ ቪዲዮዎች ሄዳችሁ ቼክ ማድረግ እንዳትረሱ። ከዚህ በፊትም ስለ ትምህርት ቤት አንድ ቪዲዮ ሰርቻለሁ እሱንም ሄዳችሁ ቼክ አድርጉት። ጭሩ እንዲቀላችሁ ሁሉንም በፕሌሊስት አድርጌ ስለማስቀምጥላችሁ ሄዳችሁ ቼክ ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ ይመስል ነበረ። ፔስ